ሰላም ይህ ቃና ዜና ቅምሻ ነው የዕለቱ ዋና ዋና ዜናዎች የኢትዮጵያ ሰብአዊ መብቶች ኮሚሽን የመንግስት የክልል ልዩ ኃይሎችን መልሶ የማደራጀት ውሳኔ በውይይትና የሰዎችን ሰብአዊ መብቶች አደጋ ላይ በማይጥል ሁኔታ ሊተገበር እንደሚገባ አሳሰበ። መንግስት የክልል ልዩ ኃይሎችን በፌደራልና በክልል መደበኛ የጸጥታ ኃይሎች ውስጥ በማካተት መልሶ ለማደራጀት ውሳኔ ማሳለፉን ተከትሎ በአማራ ክልል የተለያዩ አካባቢዎች የተቃውሞ ሰልፎች መነሳታቸውና በተወሰኑ ቦታዎችም ሰዓት እላፊን ጨምሮ የተለያዩ የኮማንድ ፖስት ክልከላዎች መቀመጣቸው ይታወሳል። የኢትዮጵያ ሰብአዊ መብቶች ኮሚሽን የመንግስትን ውሳኔ አስመልክቶ ትላንት ማምሻውን ባወጣው መግለጫ በትግበራው በአማራ ክልል የተለያዩ አካባቢዎች የተነሱ ተቃውሞዎችን የተከሰተ የጸጥታ መደፍረስንና የደረሱ ግጭቶችንና ጉዳቶችን እየተከታተለ እንደሚገኝ ገልጿል። በተለይም በቆቦ፣ በባህር ዳር፣ በወረታ፣ በኮምቦልቻ፣ በደብረ ብርሃንና በመራዊ የተቃውሞ ሰልፎች መንገድ መዘጋት፣ የአገልግሎት መቋረጥና በጸጥታ ኃይሎች መካከል ፍጥጫዎች መከሰታቸውን ገልጿል። አክሎም በአንዳንድ ግጭቶች በጸጥታ ኃይሎች በተወሰዱ እርምጃዎችና ለጊዜው ማንነታቸው ባልታወቁ ሰዎች የተፈጸሙ ጥቃቶች የሰብአዊ እርዳታ ድርጅቶች ሰራተኞችን ጨምሮ የሲቪል ሰዎች ሞትና የአካል ጉዳት ማስከተሉን ተናግሯል። ይሁንና በተፈጸሙ ጥቃቶች የምን ያህል ሰዎች ህይወት እንደጠፋ የተናገረው ነገር የለም። በዚህ ሳምንት መጀመሪያ የካቶሊክ ተራድኦ ድርጅት ሲአርኤስ ባወጣው መግለጫ ሁለት ሰራተኞቹ ከመስክ ስራ ወደ አዲስ አበባ ሲመለሱ አማራ ክልል ውስጥ በጥይት መገደላቸው መግለጹ ይታወሳል። የኮሚሽኑ መግለጫ በከተሞቹ በተፈጠረው ውጥረት፣ አለመረጋጋት፣ የአገልግሎት መቋረጥና የእንቅስቃሴ እገዳዎች ምክንያት በነዋሪዎች የዕለት ተዕለት ኑሮና ስራ ላይ እንቅፋት ሆኗል ብሏል። አጠቃላይ ችግሩና የጸጥታ ሁኔታ አስቸኳይ ልባት ካላገኘ ለከፍተኛ የሰብአዊ መብቶች ጥሰት ስጋት በመሆኑ የሚመለከታቸው አካላት ጉዳዩን በምክክርና በመግባባት እንዲፈቱም ጠይቋል። አክሎም አጠቃላይ የፖለቲካ ነባራዊ ሁኔታው የፈጠረውን ስጋትና የአለመተማመን ስሜት ከግምት በማስገባት መንግስት የፖሊሲ ውሳኔውን አስፈላጊነትና ጠቀሜታ ለሚመለከታቸው ሁሉ በትዕግስትና በጽሞና የሚያስረዳበትን ሁኔታ እንዲያመቻች ጠይቋል። የጸጥታ አካላት ያልተመጣጠነና ህይወት የሚያጠፋ ኃይል ከመጠቀም እንዲቆጠቡ ያሳሰበው ኮሚሽኑ መንግስት ስለደረሰው ጉዳት ምርመራ በማድረግ ተጠያቂነት እንዲያረጋግጥና ሁሉም ሰው ሀሳቡን በህጋዊና ሰላማዊ መንገድ ብቻ እንዲገልጽ ጥሪውን አቅርቧል። ኮሚሽኑ ከመደበኛው የክትትልና ምርመራ ስራው ጎን ለጎን ምክረ ሀሳቦችን በመስጠት የተፈጠረው ችግር በውይይት እንዲፈታ ጥረት እያደረኩ ነውም ብሏል። የተፎካካሪ ፓርቲዎችን ጨምሮ የተለያዩ ወገኖች መንግስት የልዩ ኃይሉን በተለያዩ የጸጥታ መዋቅሮች የማስገባቱ ውሳኔ አሁን ጊዜው እንዳይደለና አተገባበሩ አድሏዊ እንደሆነ በማንሳት ካለፈው ሳምንት ጀምሮ ተቃውሟቸውን ሲያሰሙ ቆይቷል። መንግስት በበኩሉ በወጣቸው መግለጫዎች እቅዱ በሁሉም ክልል እኩል እንደሚከናወን ያሳወቀ ሲሆን፣ ጠቅላይ ሚኒስትሩ ደግሞ ዋጋም ተከፍሎ ቢሆን ተግባራዊ እንደሚደረግ አሳስበው ነበር። የጤና ሚኒስቴርና ተጠሪ ተቋማት ከፍተኛ የስራ ኃላፊዎች በትግራይ ክልል በግጭት ወቅት ጉዳት የደረሰባቸውን እንዲሁም አገልግሎት እየሰጡ የሚገኙ ሆስፒታሎችንና ጤና ጣቢያዎችን ተዘዋውሮ ተመለከተ። በጤና ሚኒስትሯ ዶክተር ሊያ ታደሰ የተመራውን ቡድን ማክሰኞ ጠዋት አሉላ አባ ነጋ ዓለም አቀፍ አየር ማረፊያ የደረሰ ሲሆን የትግራይ ክልል ጊዜያዊ አስተዳደር የጤና ቢሮ ኃላፊ ዶክተር አማኑኤል ኃይሌና ሌሎች የክልሉ ከፍተኛ የስራ ኃላፊዎች አቀባበል እንዳደረጉላቸው ሚኒስቴር መስሪያ ቤቱ በኦፊሴላዊ የፌስቡክ ገጹ አስነብቧል። በክልሉ አመራሮች አማካኝነትም የጤና ሚኒስቴር ቡድን ለሁለት ተከፍሎ ትላንትናና ከትላንት በስቲያ የጤና ተቋማት ምልከታ ማድረጉ ተገልጿል። ቡድኖቹ ማክሰኞ አዲግራትና አቢያዲ ጠቅላላ ሆስፒታሎችን፣ ዶክተር ጸጋይ ገብረ እግዚአብሔር ፍሬ ወይኒና አዳጋ አርቢ የመጀመሪያ ደረጃ ሆስፒታሎችን እንዲሁም ድንገለት፣ ፋጺ፣ ማይቀንጠል እና ነብሌት ጤና ጣቢያዎችን ጨምሮ ሌሎች የጤና ተቋማትን መቃኘታቸው በጤና ሚኒስቴር መግለጫ ሰፍሯል። ትላንት ደግሞ የአይደር ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታልና የመቀሌ አጠቃላይ ሆስፒታልን የመድኃኒት አቅራቢ አገልግሎትና የምግብና መድኃኒት ባለስልጣን መቀሌ ቅርንጫፎችን እንዲሁም የተፈናቃዮች መጠለያ ጣቢያን ተመልክቷል ተብሏል። ከጉብኝቱ መልስ የክልሉ ጤና ቢሮ ኃላፊ ዶክተር አማኑኤል ኃይሌ ለቡድኑ አባላት ሪፖርት ያቀረቡ ሲሆን የጤና ስርዓቱን መልሶ ሊቋቋምና የመድኃኒትና ሌሎች የጤና ግብዓቶች እጥረት የሁሉንም አካላት ትኩረት አግኝቶ በጋራ ሊቀረፍ እንደሚገባ ተናግረዋል። የማህበራዊ ልማት ሽግግር ካቢኔ ሴክሬታሪያት ኃላፊ ፕሮፌሰር ክንደያ ገብረ ህይወትም ከጤና ሚኒስቴር ቡድኑ ጋር የተወያዩ ሲሆን ጤና የህብረተሰቡን ህይወት ማትረፍ ስለሆነ የተጀመረው ድጋፍ ተጠናክሮ እንዲቀጥል መጠየቃቸውን ጽሁፍ አስነብቧል። የጤና ሚኒስትሯ ዶክተር ሊያ ታደሰና ሌሎች የስራ ኃላፊዎች መንግስት የመልሶ ማቋቋም ስራን ቅድሚያ እንደሚሰጥና አቅም በፈቀደ መጠን ሁሉን አቀፍ ድጋፍ እንደሚያደርግ ገልጸዋል። ቃና የጤና ተቋማት ጉዳት መጠንም ጨምሮ የተለያዩ መረጃዎችን ከጤና ሚኒስቴር ለማግኘት ያደረገው ጥረት አልተሳካም።
የኢትዮጵያ ብሔራዊ ባንክ አነስተኛ የፋይናንስ ተቋማት ሱፐርቪዥን ዳይሬክተር የነበሩት መርጋ ዋቆያ የኢትዮጵያ የተቀማጭ ገንዘብ መድን ፈንድ ስራ አስፈጻሚ ሆነው ተሾሙ። ጠቅላይ ሚኒስትር አብይ አህመድ መርጋ ዋቆያን በዋና ስራ አስፈጻሚነት እንዲመሩ መሾማቸውን ብሔራዊ ባንክ በትዊተር ገጹ አስታውቋል። የተቀማጭ መድን ፈንድ እስከ 100 ሺህ ብር በባንክ የሚያስቀምጡ ደንበኞች ባንኩ ስራ መቀጠል የማይችል ከሆነ ገንዘባቸውን ለመመለስ በማለም የተቋቋመ ሲሆን ባለፈው ሳምንት አርብ ስራ መጀመሩ ተገልጿል። በ200 ሚሊዮን ብር ካፒታል የተቋቋመው የዚህ መድን ፈንድ አባላት ደግሞ ከህብረተሰቡ ተቀማጭ የሚሰበስቡ ባንኮችና የማይክሮ ፋይናንስ ተቋማት ሲሆኑ የፋይናንስ ተቋማት የስራ ፍቃድ ካገኙበት ጊዜ ጀምሮ አባል የመሆን ግዴታ አለባቸው ተብሏል። የተቀማጭ ገንዘብ መድን ፈንድ ገንዘባቸውን በፋይናንስ ተቋማት የሚያስቀምጡ ደንበኞችን እምነት ከፍ ያደርጋል ተብሎ ይጠበቃል።